ሰላም ጤና ይስጥልኝ ውድ የቢያቲው ተከታታዮች፣ ዛሬ ይዤላችሁ የመጣሁት እንዴት አድርገን አዲስ የወጣውን ስኩድ ጌምን በኦንላይን መከታተል እንደምንችል አሳያችኋለሁ። ሲዝን 1 9 ክፍሎች ነው የተለቀቁለት። ሲዝን 2 በቅርቡ ይወጣል። ሲዝን 1 እንዴት ማየት እንደምንችል አሳያችኋለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን እንዳረሱ። ከዛ በመቀጠል ባለፈው ቪዲዮ ላይ ኮሜንት ደርሶኝ ነበር እንዴት አድርገን ዲቲቪ ማውራጅ እንችላለን ብሎ ነው የጠየቀኝ። ኦ የቆየ ቪዲዮ አለ እዛ ዩቲዩብ ላይ በፈልጉት ማግኘት ትችላላችሁ። እዛ ላይ አሳይቻለሁ፣ ግን መጨረሻ ላይ ደግሞ ያሳያለሁ። ከዛም በመቀጠል ስኩድ ጌም ማየት መንገዱን ጎግል ላይ ሰርች ማድረግ ያለ ትሄዱና gojara.tru ሰርች ያደርጋላችሁ። ስክሪን ላይ ጽፍላችኋለሁ፣ ስሙ ትነኩታላችሁ። ከዛ ሰርች ማድረጊያ ጋር ስኩድ ጌም ብላችሁ ትጽፋላችሁ። ስኩድ ጌም ብላችሁ ሰርች ታደርጋላችሁ። እዚህ ጋር ይመጣላችኋል። ይኸው ጋር ይመጣላችኋል። ሲዝን 1 ፓርት 1 መግባት ትችላላችሁ። እዚህ ላይ ያለምንም ቶረንት ሶፍትዌር ፊልሙን ዳውንሎድ ማድረግ ትችላላችሁ። ሪፍሬሽ እናደርገዋለን። ፕሌይ ሚል በተን ሲመጣ ሌላ ታቢ ከፍትላችኋል። እሱን ቶሎ ብላችሁ መዝጋት አለባችሁ። ሎድ እያደረገ ነው። እዚ ጋ ሶፍት ዶታ ነክታችሁ ዳውንሎድ የምትለዋን ስትነኩ ዳውንሎድ ሚል ይመጣል። እኔ ኔትወርኬ በጣም አዛ ስለሆነ ነው ፌልድ ይላል፣ ግን ይሰራል። አሁን ያመጣላችኋል። ይኸው ለምታዩት ፊልም ጀመረ ማለት ነው። ይኸው ዳውንሎድ የሚለውን ስነካኝ ዳውንሎድ ማድረጉን ጀመረ ማለት ነው። እዚህ ጋር እንደምታዩት ዳውንሎድ እያደረገ ነው። እኔ ስለማልፈልገው ካንስል እለዋለሁ። ከዛም አሁን በቶረንት ደግሞ ጂቲቪን መውረድ እንደምንችል አሳያለሁ። ገብተስ ከዛም በመቀጠል 1337 ኤክስ ዶት ቱ ብለ ሰርች ታደርገዋለህ፣ ያመጣልሃል። ከዛ በኋላ ሰርች ማረጊያ ጋር ትሄድና ጂቲቪ ብለ ሰርች ታደርጋለህ። ቲቪ ብለህ ሰርች ታደርጋለህ። እዚህ ጋር ያመጣልሃል። ግድ ቶረንት ያስፈልጋል። ትነካዋለህ መጀመሪያ የሚመጣልህን። እዚህ ጋር አዶች ናቸው። ፎቶን ሎድ እያደረገ ነው ያመጣል። ይኸው እንደምታየው የጂቲን ሎጎ አምጥቷል። እዚህ ጋር ሪኳየርመንቶችን አሉ ማየት ትችላላችሁ። ከዛ እዚህ ጋር ማግኔት ዳውንሎድ ምትለዋን ትነካታለህ። ከዛ ኦፕን ቶረንት የሚል ይመጣል ፓፓፕ ብሎ፣ ከዛ እሱን ትነካዋለህ። ከዛ ድጋሚ ማግኔት ዳውንሎድ የሚለውን ትነካዋለህ። ኦፕን ቶረንት ቶረንት ግድ ያስፈልግሃል። ምን ሆኖ ነው ያወጣ? እዚህ ጋር ጀምሯል። ኢትዮጵያ ቶፓ 35 ጂቢ ነው ኢምፖዝ ነው እና ሶስት ጂቢ ዳውንሎድ ነው እና ድጋሚ ነው ኦፕን ቶረንት። እዚህ ጋር ዳውንሎድ እያደረኩ ስለነበር ነው የሚያመጣልኝ። እዚህ ጋር ያመጣላችኋል። ከዛ ኦኬ ትሉትና ዳውንሎድ ማድረግ ይጀምራል ማለት ነው።
ስላዳመጣችሁኝ አመሰግናለሁ። የዛሬ ቪዲዮ ይህን ይመስል ነበር። ለዚህ ቻናል አዲስ ሲሆናችሁ ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን እንዳትረሱ።